የአዲስ አበባና የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን ሙሉ በሙሉ እንዲቆም የኦህዴድ ማዕከላዊ ኮሚቴ ወሰነ። የአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን ሙሉ በሙሉ እንዲቆም የኦሮሞ ህዝብ ዲሞክራሲያዊ ድርጅት ኦህዴድ ማዕከላዊ ኮሚቴ ወስኗል። የኦህዴድ ማዕከላዊ ኮሚቴ ባለፉት 3 ቀናት በአዳማ ከተማ ባካሄደው አስቸኳይ ስብሰባ በተለያዩ የክልሉ ወቅታዊ ሁኔታዎች ላይ ሰፊና ጥልቀት ያለው ውይይት በማካሄድ የተለያዩ ውሳኔዎችን አሳልፏል። የድርጅቱ ማዕከላዊ ኮሚቴ በ3 ቀናት አስቸኳይ ስብሰባው ያሳለፋቸው ውሳኔዎች አስመልክቶ ትናንት ማምሻውን መግለጫ አውጥቷል። የድርጅቱ ማዕከላዊ ኮሚቴ መግለጫ እንዳረጋገጠው ዝግም መንስኤ ሆኖ የቆየው የአዲስ አበባና በፊንፊኔ ዙሪያ የኦሮሚያ ልዩ ዞን የተቀናጀ ማስተር ፕላን ሙሉ በሙሉ እንዲቆም ተወስኗል። የኦህዴድ ያለፉ ስርዓቶችን የጭቆና አገዛዝ ገርስሶ የብሔራዊ ማንነት ክብር እንዲረጋገጥ፣ የሰብአዊና ዲሞክራሲያዊ መብቶች ጥያቄዎችም የተሟላ ምላሽ እንዲያገኙና የህዝብ ተጠቃሚነት እንዲረጋገጥ በመታገል በርካታ ድሎችን ያስመዘገበ ድርጅት መሆኑንም ጠቁሟል። በየትኛውም የልማት እንቅስቃሴ ውስጥ ህዝብ የልማትና የግልጽነት ጥያቄዎችን ማቅረቡ ድርጅቱ ከሌሎች ዲሞክራሲያዊ ኃይሎች ጋር በመሆን እየገነባ የሚገኘው ስርዓት ውጤት በመሆኑ በአድናቆት እንደሚመለከተውና ከፍተኛ ክብር እንዳለውም አስታውቋል። በዚሁ መነሻነት የህዝብን ፍላጎት በማክበር ተግባራዊ ለማድረግ ድርጅቱ ዝግጁ መሆኑን ነው የማዕከላዊ ኮሚቴው መግለጫ ያመለከተው። የኦሮሚያ ክልል ከአዲስ አበባ አስተዳደር ማግኘት ያለበትን የልዩ ጥቅም ጥያቄን በተመለከተ ህገ መንግስቱ ላይ በተቀመጠው መሰረት በአጭር ጊዜ ውስጥ ምላሽ እንዲያገኝ እየተሰራ መሆኑንም የድርጅቱ ማዕከላዊ ኮሚቴ አስታውቋል። ጨፌ ኦሮሚያ በቅርቡ ባካሄደው ጉባኤ ባጸደቀው የከተሞች አዋጅ አንዳንድ አንቀጾች ላይ ህዝቡ ያለውን ጥርጣሬ እያቀረበ ስለሆነ አዋጁ በድጋሚ ቀርቦ ጨፌው እንደሚመለከተውም የኦህዴድ ማዕከላዊ ኮሚቴ ወስኗል። የመልካም አስተዳደርና የህዝብ ቅሬታዎችን በተመለከተ የኦህዴድ 8ኛ መደበኛ ጉባኤ ባስቀመጠው አቅጣጫ መሰረት ከህዝብ ጋር በመሆን መፍትሄ ለማስገኘት ድርጅቱ ዝግጁ መሆኑንም ነው ያስታወቀው። የህዝብን ጥያቄ በማዛባት አላማቸውን ለማሳካት የሚሯሯጡ የጥፋት ኃይሎችን በማጋለጥ ለህግ እንዲቀርቡ ህብረተሰቡ የጀመረውን ተሳትፎ አጠናክሮ እንዲቀጥልም ማዕከላዊ ኮሚቴው ጥሪውን አቅርቧል። በክልሉ ውስጥ የሚኖሩ ብሔር ብሔረሰቦች የድርጅቱ አባላት፣ የኦህዴድ አባል ድርጅቶችና የአጋር ድርጅቶች አባላት በመስመራችን ላይ በተጋረጠው እንቅፋት ላይ በመታገል ለህዳሴያችን መረጋገጥ የጀመርነውን ርብርብ አጠናክረን እንቀጥል በማለትም የድርጅቱ ማዕከላዊ ኮሚቴ ጥሪውን አቅርቧል። ዘገባውን ያደረሰን ፋና ብሮድካስቲንግ ኮርፖሬት ነው።